ሰውነት ወይም አካለ ምንም ሀዘን ጎብኝቶ አልቅሰ በቃ ሰው ጎርቶ መከራ ውስጥም አልፈ የምታቃ ይመስላቸው በጣም ያላቸው መልታ ሚሊ ቢሊየነር የሆኑ ሰዎች ታገኛለሽ ካውንስል ስታደርጊ ሀዘን አለባቸው ውስጣቸው የተደበቀ በኪንሱጊ አርት የጠገነው ብርጭቆ የበለጠ ጠንካራ ነው የበለጠ ውብ ነው የበለጠ ውድ ነው ኤክስፐንሲቭ ነው አዲስ ሌላው ሰው ደግሞ ምናለኝ የኔን ህይወት የሚገልጠው አንድ ቃል ነው ምንድነው አልኩት መታከተል ዶሮ ኩስ የእርግብ ኩስ ይሸጣል ራስ ይሸጣል ሰዎች ልጃቸውን መብላት ጀምረዋል አሁን ራሱ አንዷ ምናለት ይፍቅር እንዲ ሁን አዝኛ ቃለ ስትቁ የሚመስላቸው ምናልባት የቦይፍሬንድ ድራማ እኔ አሁን እነዚ ያለፍኩባቸው ሰብረውኛል በውስጥ በኩል ማቀልብ ሰውኛ ልምላቸው ነገሮች ስለነሱ ኔ በጣም አመሰግናለሁ በቨሪ ፋክት ዋሽንግተን ዲሲ በመኖሮ ወይ ላስ ቬጋስ በመኖሮ የማታዝን ይመስላል ምን አተሻጅ ደሞ ይሎታል ዋሽንግተን ዲሲ ተቀምጠሽ ልባቸውም የተሰበረ በሀዘን ቢሆን የተሰበረ አግኝቶ ማጣት ከሆነ እንደገና ታገኘዋለ ሰላም እንዴት ናችሁ ፍቅር ይበልጣል ነኝ ዘወትር አርብ ከምሽቱ አንድ ሰዓት እስከ ሁለት ሰዓት በአባይ ቴሌቪዥን ብቻ የሚቀርብላችሁ የእውቀት አልማዞች የተሰኘ ፕሮግራማችን አሁን ጀምሯል ከዶክተር ወዳጅ ማህረን ጋር የተለያየ የስነ ልቦና የማህበራዊ እንዲሁም ደግሞ የፍልስፍና ሀሳቦችን እያነሳን የምንወያይበት መሰናዶ ነው በዚህ ፕሮግራም እንግዲህ ብዙዎቻችን እናተርፋለን መንገዳችንን እንመለከታለን ምናልባትም ደግሞ መፍትሄ ያጣልለት ነገር መፍትሄ እንደምናገኝ ተስፋ አደርጋለሁ ጥሩ ጊዜ ይኖረናል አብራችን ዶክተር እንኳን መጣ ፍቅር እንኳን እንደናቆየሽ ሁሉ ሰላም እኔ እግዚአብሔር መስገን ደና ነኝ እንዴት ነበረ ሳምንት ጥሩ ነበር ያው ካውንስሊንግ ነው ካውንስሊንግ ክላስ ብቻ በአጠቃላይ ጥሩ ነበረ ያንተስ ይኔ ሳምንት በጣም ጥሩ ነበር ቢሾፍቱ ነበርኩኝ ደብረ ዘይት እና ከዩኤን ስታፎች ጋር ነበርኩ በዩኤን ስር ካለ ኢትዮጵያ ውስጥ ካለ አንድ ድርጅት ከነሱ ጋር ከድርጅቱ ደግሞ አንድ ዩኒት ትልቅ ዩኒት በጣም የሚገርቡ ሰዎች እና ስምንት ቀን ከነሱ ጋር ያሳለፍኩት ትሬኒንግ ነበር በጣም የሚገርሙ ሰዎች ነበሩ በሀይል ማቸር ያደረጉ የተማሩ ብዙ ኤክስፔሪንስ ያላቸውእና ዲስካሽኑ ላይ እንዴት እንደወደድኩት ነገሻ አልችልም ከነሱ የሰማሁት ነገር በጣም ደስ ሲል ነበር አራት ቀን ነው ትሬኒንጉ አንድ ቀን ያርፋሉ በአራት ግሩፕ ነው የሚመጡት አንድ ቀን ያርፋሉ አንድ ቀን ይማራሉ አንድ ቀን ያርፋሉ አንድ ቀን እና ትሬኒንጉን ነበር ሜንታል ሄልዝ ላይ ነበር እና በጣም ግሩም ነበር እኔም ተደስቼ እነሱም በጣም ተደስተው ነው የመጣ ነው በተለይ የእነሱ አለቃ ብራዚላዊ ነው እና ምን አለ መሰለሽ እኔ አለኝ ዩኤን ውስጥ ለማውቃቸው ሀላፊዎች በሙሉ እናገራለኋል ስለዚህ ትሬኒንግ ለሁሉም እናገራለሁ የኛ ዩኒት ያለበት የዩኤን ቦታዎች በሙሉ መሄድ አለብን እኔ በሙሉ በጣም ኤክሳይትድ ሆኖ በጣም ጥሩ ጊዜ ነበር ደስ ብሎ ያሳለፍኩት በጣም ደስ ይላል ትልቅም ኦፖርኒቲ ነው ለአንተም እንዲሁም ለእነሱም ደግሞ መልካም ጊዜ እንደነበራችሁ አስባለሁ ዛሬ ልናወራ የወደድ ነው እንግዲህ የተሰበረ ልብ እንዲሁም የተሰወረ ሀዘን የሚለውን ነው እንደውም ይሄንን ርዕስ ሳስብ እንደ ሰው መቼም ተሰብሬ አላቅም አዝኛ አላቅም የሚል ሰው ይኖራል ብዬ አላስብም በተለያየ መንገድ ወይም በተለያየ አጋጣሚ በሆነ ምክንያት ልባችን ሊያዝን እንዲሁም ደግሞ ውስጣችን በጣም ከፍተኛ ሀዘን ሊጎበኘው ይችላል እና አንዳንዴ ሰው ላያቅልንም ይችላል እኛ እና ፈጣሪ ብቻ የምንተዋወቀው ሀዘን ውስጥ እንገባለን ዛሬ ደግሞ የምንማማረው ከዚህ ሀዘን ውስጥ እንዴት መውጣት እንችላለን እንደዚህ አይነት ሰዎችስ ምን አይነት ሁኔታ ውስጥ ነው የሚገቡት የሚለውን ይመስለኛል አደል ልክ ነው ልክ ነው አንዳንዴ ካውንስሊንግ ስትሰሪ እኔ ካውንስሊንግ ስለምሰራ በተለያየ አጋጣሚ ሰዎችን ስታገኛቸው ስለ ህይወታቸው ሲደግሮች አንዳንድ አገላለጻቸው ይገርመኛል ችግራቸውን የሚገልጹበት መንገድ በጣም ያስገርመኛል አሁን አንዷ ምን አለችኝ ካውንስሊንግ የሰራው ዶክተር አለች መኖር ደክሞ ያውቃል አለች መኖር ደክሞ ያውቃል አለች ከዛ ምን ማለት ነው እስቲ ያስረጅኝ ያልኩት እኔ መኖር ደክሞኛል አለች መኖር ደክሞኛል ሰርቫይቭ ማድረግ ራሱ ደክሞኛል አለች ህይወት አድክሞታለይሽ ይሄ ፋቲግ የሚባል ነገር አለ አይደለም የሰውነት ፋቲግ አሁን በህክምና ሜዲካሊ ቼክ የምታደርጊው አለ ሂስትሪ ስትወስጂ ድካም ይሰማኛል ከዛ ደግሞ ስራ ሳልሰራ እንዲሁ ድክም ይለኛል ይላሉ የተለያዩ በሽታዎች ምልክት ነው ፋቲግ ግን የኑሮ ፋቲግ ደግሞ አለ ፋቲግ ድ ይሆናሉ እና ደክሞ ያውቃል ላለች ኑሮ ደክሞ ያውቃል መኖር ደክሞ ያውቃል ላለች እና በጣም ተረደኋት በጣም ተገረምኩኝ እና እንዲ አይነት ነገሮች እንዲህ አይነት አገላለጾች ያገኛለሁ እዛ እሱ የበለጠ እንዳስብ ያረገኛል የበለጠ እንዳሰላስል እንዳነብ ያረገኛል ሌላው ሰው ደግሞ ምን አለኝ የኔን ህይወት የሚገልጠው አንድ ቃል ነው አለ ምንድነው አልኩት መታከት አለ መታከት ታውቃለህ መታከት በ ታክቶኛል ህይወት ታክቶኛል ኑሮ ታክቶኛል ስትራግሉ ህይወት ትግሉ አታክቶኛልና እኔን የሚገልጽልኝ መታከት ነው እንዲ ሰዎች በጣም ብዙ ናቸው ኑሮ የደከማቸው ደከመኝ የሚሉ ግን የማይናገሩ የታከታቸው ታክተው ያሉ እንዲ አይነት ሰዎች አሉ ዛሬ ከነዚህ ጋር አያይዘን እናወራለን ምንድነው አሁን ባለፈው ሳምንት ያወራ ነው ስለ ማይንድ ነው በአብዛኛው ስለ አእምሮችንን ያወራ ነው እነዚህ ኮግኒቲቭ ዲስቶርሽንስን ያነሳ ነው የተለያዩ አእምሮ ችግሮችን ያነሳ ነው ግን ደግሞ ውስጠኛው እኛነታችን አለ ኢነር ቢንግ የሚባለው ውስጠኛው እኛነታችን መንፈሳዊ የሆነው እኛነታችን ደግሞ አለ እሱ ነው ልብ እንደዚህ የምንለው እና ስለ እሱ ደግሞ ማውራት አለብንእና የልብ ስብራት እናወራለን የተሰወረ ሀዘን እናወራለን መጨረሻ ላይ ደግሞ የተሰለቸ ኑሮ እናወራለን በእነዚህ ሶስቱ ከፋፍለን ለተመልካቾቻችን በጣም የሚጠቅም ነገር እንሰጣለን ብያም ናለሁ አንተ ክላይንቶች መኖር ደክሞኝ ያውቃል ወይም መኖር ታከተኝ ሲሉ በነገራችን ላይ እኔም ደክሞኝ ያውቃል ደክሞሽ ያውቃል እንዴ መኖር ኤግዛክት እንትን ኢቨን ኤክስፕረስ የገለጽኩበት መንገድ ያኔ በነበርኩበት ሰዓት መኖር ደክሞኝ ያውቃል እንግዲህ ይታይ አሁን እንደዚህ ካለች ክላይንት ጋር በምንም ተገናኝተንም አናቅ ሰው ግን በተለያየ የህይወት መስመር ውስጥ ኖሮ ተመሳሳይ አይነት ስሜት ሊሰማ ይችላል እና ብቻቸውን አይደሉም እንደዚህ አይነት ስሜት ውስጥ ያሉ ሰዎች ብዙዎች በእንደዚህ አይነት ስሜት ያለፉ አሉ ያንን ስሜት የወጡ አሉ እና ከእነሱ መካከል እኔ አንዷል አይሽ ይህንን ሼር ማድረግሽ በጣም ታንኪ ፍቅር ሰዎች ያዩና ይሄ ችግር የነሱ ብቻ ይመስላቸዋል ይሄ ስሜት የሚሰማቸው እነሱ ብቻ ይመስላቸዋል አሁን እቺ ሴት ከእሷ የተለየ ማንም ሰው ይሄን ኤክስፒሪንስ ያደርጋል ብላ አታስብ ግን እኮ ኑሮ አደከመኝ ችግሮች አሉብኝ ማለትና አሁን ልክ አንቺ እንዳልሽው እሷም እንዳለችው መኖር ደከመኝ ማለት የተለየ አገላለጽ መኖር ልካ ይደክማል እኔ በነበርኩበት ስሜት አሁን ያሁን አልፎ ሳስበው መኖር በራሱ ማለት ችግር መጋፈጥ ሌላ ነገር ነው ግን ኑሮ ሰርቫይቭ ማድረግ መተንፈስ ራሱ የሚደክምበት ትክት የሚልበት ሰውየው እንዳለው ጊዜ ይመጣል ሰዎች በተለያየ ህመም ውስጥ በተለያየ ስብራት ውስጥ በተለያየ የህይወት ውጣውረድ ውስጥ ሲያልፉ ይሄ ስሜት ሊሰማቸው ይችላል ሊቪንግ ባይትሰፍሊንግ ይትሰፍከዛ ይደክማል ይደክማል አሁን ይሄ ላይፍ ፋቲግ ነው በህክምና ምንለው ፋቲግ አለ ሳይሰሩ መድከም ይሄኛው ደግሞ የኖሮ ፋቲግ ነው የኖሮ መኖር ሲደክምሽ ማለት ነው እና ብዙ ተመልካቾቻችን እዛ ውስጥ ይኖራሉ ስለዚህ ዛሬ የምንፈትሸው የትኛው መሰለሽ ውስጠኛውን እኛነታችንን ነው ውስጠኛውን ልብ የሚባለውን ውስጠኛ ማንነት የሚባለውን ነው ዛሬ ደግሞ የምንፈትሸው እና ለተመልካቾቻችን በጣም ይረዳል ብዬ አምናለሁ አሁን ስለ ልብ ስብራት ስናወራ ልብ መሰበር ሲባል አንዳንዱ እንዴ ነው ልብ የሚሰበረው ሸክላ ነው ወይ የሚሉ ይኖራሉ እና ልብ ተሰበረ የሚባለው ግን ዶክተር ምን ሲሆን ነው መጀመሪያ አሁን ልብ ስንል ይሄ በግራ በኩል አናቶቢከል ያለው ደም የሚረጨው እሱን አካል ማለታችን አይደለም እሱ ይሄ እጅሽን ነው የሚያክለው በሌፍት ሳይድ ነው ያለው የራሱ አናቶሚ አለው እኛ አሁን ልብ ሲባል ግን ውስጠኛ ማንነታችን ማለት ነው የውስጥ ማንነታችን ዋነኛው ማንነታችን ደግሞ እሱ ነው የሚገርመው ሰው ቦዲ ያለው አካል አለው ነፍስ አለው ሶል ከዛ ስፒሪት አለው ውስጠኛው ዋነኛ ትኩረት የሚሰጠው እንደውም ለሱ ነው ከአምሮ ጋር እና ልብ ይሰበራል ሰዎች ልባቸው ይሰበራል በተለያየ ምክንያት ልባቸው ሊሰበር ይችላል አንዳንድ ጊዜ ያልጠበቁት ከባድ አዘን ይገጥማቸዋል ሎስ ሳያስቡት እናታቸውን ሲያጡ ሳያስቡት አባታቸውን ሲያጡ ልባቸው ይሰብራል በተለይ በተለይ እኔ ልብ ስብራት ከባባዶቹ ነው ያየሁት ያጡ ሰዎች ናቸው ያጡ ሰዎች የልብ ስብራታቸው እጅግ ከፍተኛ ነው በጣም ነው የሚጎዱት እርግዝና ላይ ሆነው ሊወልዱ ደርሰው እንደዚህ እንደዚ አይነት ነገር ሲፈጠርባቸው ልብ ይሰብራል እና ድንገተኛ ሀዘን ልብ ይሰብራል ያልጠበቁት ታዘን አንቺ ሰውን አስታመሽ ቤተሰብን አስታመሽ ኤክስፔክት አድርገሽ ከዛ ሊሆን እንደሚችል ኤክስፔክት አድርገሽ ስትዘጋጅ ሌላ ነገር ነው ግን ያስቡት በድንገት የሆነባቸው ግን በጣም ልብ ይሰብራል በጣም እና ይሄ ድንገተኛ ሀዘን ልብን ይሰብራል ሰዎች ደግሞ አግኝተው ሲያጡ የነበራቸውን ነገር በድንገት በሰት አደጋ ኦቨርናይት ነዶ ሲያገኙት በመኪና አደጋ ያላቸውን ነገር ሲያጡ በተለያዩ አደጋዎች አግኝተው የነበረ የተወሰነ ኑሮ የነበራቸው የነበራቸውን ነገር ሉስ ሲያደረጉት እሱ ልብ ይሰብራል ኢቭን በስራውም ማለም የነበራቸውን ፖዚሽን ሴኪር አድርገው ይሄ ኑሮ ነው ስራ ነው ብሎ የያዙትን ነገር እሱን ሲያጡ ልባቸው ይሰበራል አተርፍበታለሁ ብለው አስበው ተስፋ አድርገው እቃ ከውጭ አምጥተው ከዛ ኪሳራ ሲደርስባቸው ልባቸው ይሰበራል የተለያየ ነገር ነው አግኝቶ ማጣት ልብን ይሰብራል ከዛ ደግሞ ሪጀክሽን ሰዎች ሪጀክት ሲያረጉሽ ሲያድሙብሽ አሁን አድመውባቸው እነሱ ሪጀክት ሲያረጓቸው እነሱ ሰርክል ሰርተው ጓደኛሞች ሆነው እሷን አውጥተው ለብቻዋ ባይተዋር ሲያረጓት ልቧ ይሰበራል። ያልጠበቀችውን ያላረገችውን ነገር ሲያወሩባት ከጓደኞቿ የማጠብቀውን ነገር ሀሜት ስትሰማ ሲጎዷት ሀርት ያደርጋል እና ልብ ሌላው ፋክተር ነው ልብ የሚሰበርበት ነው ሌላው አምኖ መከዳት ሰው ታምኛለሽ ከዛ የአምኑና ለምሳሌ አብረው ቢዝነስ ይጀምራሉ ከዛ ሙሉ በሙሉ ሲክዷቸው የቱ የቱጋ የቱጋን የሰጠኸኝ የቱጋን የተስማማ ነው መቼ እንደዚህ ተባብል እናውቃለን ብለው ሲሉ ልብስ ብራት ያመጣል የልብስ ብራት ያመጣል በፍቅር ግንኙነት ቢትሬ ሲደረጉ ለምሳሌ ፍቅራኛሞች የሆኑና ከዛ እሱ ከሌላ ሴት ጋር ይሄድና ስለዛ ስትሰማ በሌላ ሴት እንደለወጣት ስትሰማ ትጎዳለች ልብስ ብራት የውስጥ ጉዳት ማለት ነው ሌላ የሆነ የሚሰበር አለ ማለት ሳይሆን የውስጥ ጉዳት ነው ከዛ ብሮከን ትሆናለች አልጠበቀችም ቢትሬ አድርጎታል ያልጠበቀችውን ነገር አድርጎባታል እዛ ይጎዳታል ወይም ደግሞ እሷም ደግሞ እንደዚሁ ከሱ የተሻለ ሰው ባለችው ሰው ለውጣው አምኗት ወደ ትዳር እንሄዳለን ብሎ ጠብቆ ተስፋ ሲያደርግ ከዛ በሌላ ሰው ለውጣው ደግሞ ስታሳየው ቢትሪያል በጣም ውስጣቸውን በጣም ይጎዳል ብድግ ብሎ ባል ወጥቶ ትዳሩን ትቶ ወጥቶ ከዛ በኋላ ሌላ ሴት ሲያገባ ልቦ ይሰበራል እነዚህ የውስጥ ጉዳቶች ናቸው ድንገት ልብን የሚሰብሩ ብሮክን ሃርትድ የሚያደረጉሽ የሰዎችን ልብ የሚያደርጉ የሚሰብሩ የውስጥ ጉዳቶች ወይም ሀርት ናቸው እነዚህ ሀርት የሚያደርጉሽ ነገሮች አሉ የሚጎዱሽ ነገሮች እነዚህ ናቸው የልብ ስብራት ስንል እነዚህን ማለታችን ነው ይህ በሚፈጠርበት ጊዜ ምን ይሆናሉ ዲፕሬስድ ይሆናሉ ልባቸው የተሰበረ ሰዎች ይጎዳሉ ሀዘን ውስጥ ይገባሉ ወይ ክብደት በጣም ሉዝ ያደረጋሉ በጣም ይከሳሉ ወይ ደግሞ በጣም ይጨምራሉ እንደ ሀገሩ እንደ ሁኔታው ነው ወይ በጣም ይጨምራሉ በሽታን የመከላከል አቅማቸው በጣም ይቀንሳል ልባቸው ውስጣቸው የተጎዳ ሰዎች በሽታን የመከላከል አቅማቸው በጣም ይቀንሳል የተለያየ በሽታ ሊያጠቃቸው ይችላል በዛ ጉዳት ውስጥ ሆነው ትላይ በሽታ ሌላ ጊዜ ሊቋቋሙት የሚችሉት ኢሚኒት ሚን ሲስተማቸው ይዳከምና ከዛ በሽታ ያጠቃቸው የበሽታ ይጎዳቸዋል። ኢንትሩሲቭ ቶትስ የሚባሉ አሉ ሀሳቦች ያስቸግሯቸዋል ሊረሱት ሲሞክሩ ይመጣባታል የከዳት ሰው ይመጣባታል ፒክቸሩ ይመጣባታል የነበራት የፍቅር ግንኙነት ይመጣባታል እና ይረብሻታል ደጋግመው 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 ይረብሻቸዋል ይታወካሉ ከዚ አይደንቲቲ ዲስኦርደር ይመጣባቸዋል ግን እኔ ማንኝ ምንድን ነው የተፈጠረው ነገር ግን ምንድነኝ ማንኝ እንዴት እንደዚህ ተከዳው እንዴት ሪጀክት አርጉኝ ሰርክል ሰርተው አምኝ እንዴት ተከዳው በሌላ ሰው እንዴት ለወጠኝ ደግሞ ለምን ፈጣሪስ ደግሞ ልጄ እንዳጥ አደረገ ለምን ፈቀደ የሚሉ ጥያቄዎች የአይደንቲቲ ደግሞ ዲስኦርደር ያመጣሉ የማንነት ጥያቄ ያመጣሉ ከዛ የተለያየ አሁን ልብስብራት የተለያየ ህመሞችን ያመጣል መከላከል አቅም ሲቀንስ ካልተጠነቀቅሽ እኔ በህይወት የገጠመኝን ልንገርች ፍቅር አንድ በጣም መወደ ወዳጄ ነበረ በጣም ጨዋ ሰው እንዴት አይነት ቀኝ ነበረ ቸሬ ይባላል እና ቸሬ ድንገት ሚስቱ ተነስታ ከሀገር ጠፋች ቢፈልጋት ቢፈልጋት የለችም ሶስት ወር ይመጣል ያወራኛል የት እንዳለች እኮ አላወቅኩም ይላል ይነግረኛል ሀዘኑ ይነግረኛል አጽናናው ሞክራሉ ትገኛለች ይለዋሉ አንድ ቀን ደወለችለት ሚስቱ ደወለችለትና እንዴ ጠብተሽብኝ እኮ እየጠበኩሽ ነው እኮ የት ነው ያለሽው መቼ ነው የምትመቸው አላት እኔ አንተ ጋር ተመልሽ ልመጣ አለችው እዛ ቤት ተመልሼ ልገባ አንተ ድሃ አለችው አንተ ድሃ እዛ እዛ መከራ ያለበት ቤት ነው ተመልሽ የምገባው ብላ በኑሮ ድሃ ብላ ሰደበችው ሲመጣ ትልቅ ሰው ነው ከኔም እድሜ ብዙ የሚበልጥ ነው ስልሳዎቹ ስገብቷል እና ሲመጣ ተሰብሯል የተሰበረ ሰው ያየሁት እሱን ነው አንድ ከተካየኋቸው በጣም ተሰብሯል እና በጣም ተሰብሯል ተጎድቷል እና ቸሪ ይህን ነገር ተቀበለው አልኩት ተቀበለው ሌት አድርጎ ምርጫዋ ከሆነ መሄድ ከፈለገ ትሄድ ማስተካከል የማይቻል ከሆነ ተቀበለው አልኩት ከጉዳት ውስጥ ሊወጥ አልቻለም። በኋላ አስም ነበረበት አስሙ በጣም ተደጋጋሚ መምጣት ጀመረ አሁን ውስጥ ጉዳት ነው አስሙ በተደጋጋሚ ያጠቃው ጀመረ በተደጋጋሚ ካጠቃው በኋላ ያንን ባለችው በሁለት ወር ከ1አምስት ቀን ነው እንደዚህ ሞተው የሆነ ፕሮግራም ላይ ስ ተነሳበት ጥቁር አንበሳ ሄደ ሌላሰስ ሂዳይ በምክንያት ብሮከንሀርትስ ስለዚህ የልብስ ብራት ይህን ያህል ሊጎዳ ይችላል ማለት ነው ውስጣቸው የተጎዳ ሰዎች አሉ አሁን ከነሱ ጋነው የምናረው ውስጣቸው የተሰበረባቸው የተጎዳባቸው የውስጥ ህመም ላለባቸው ሰዎች ለእነሱ ነው የምናወረው አንደኛ ብቻቸው እንዳይደሉ ሁለተኛ ደግሞ መፍትሄ እንዲያገኙ በማሰብ ነው የተሰበረ ልብ እንግዲህ ይሄንን ስናነሳ አንዱ ሰው ልቡ ሲሰበር ፍላጎት ያጣል ሎስ ኦፍ ኢንተረስት በፊት የለመደውን ነገር ለማድረግ ይደክመዋል ስራ ለመሄድ ይደክመዋል ከልጆቹ ጋር ጊዜ ለማሳለፍ ይደክመዋል ራሱን ለመጠበቅ ይደክመዋል ከሰው ጋር ወጥቶ ሻይቡና ለማለት ይደክመዋል በአጠቃላይ ህይወት ራሱ ቅድም እንዳለችው ሊደክመው ይችላል በቃ በፊት ላይ ያጓጉት የነበሩ ነገሮች በጠቅላላ ነው የሚቆሙት እና እሱ ነገርም ይመስለኛል ብዙዎች ድብርት ውስጥ እንዲገቡ ሀዘን ውስጥ እንዲገቡ ቅድም ስትናገረው ነበረ አሁን አንዳንዴ አንተ የደላነ ትተኛ ቀኑ ሙሉ የሚባልለት ሰው አለ እና ቀኑ ሙሉ መተኛት የድሎት ምልክት ላይሆን ይችላል ሰው በሰላም ቀኑ ሙሉ አይተኛም ሰው በቃ ህመሙን ላለማዳመጥም ሲል ሊተኛ ይችላል አንዳንዶቹ በዙረትም ሊገልጹ ይችላሉ በቃ ምክንያቱም ውስጥ ላይ ህመም አለ ጩኸት አለ ስለዚህ ከእሱ ሩጫ በቃ እዚህም ምዛም ሲሉ ይታያል የተለያየ ማኒፌስቴሽን ነው ያለው ሰው ልቡ ሲሰባ በየተለያየ ምልክት ነው የሚያሳየውበጣም ትክክል ነው ፍቅር በሙሉ ያርሹ ልክ ነው ይተኛሉ ድብርት ውስጥ ይገባሉ ለኖሩ ያላቸው አመለካከት ያስጠላቸዋል መልበስ አይፈልጉም አፒታይታቸውን ሉዝ ሊያደርጉ ይችላሉ ግን እንዴት እንደሚጎዳቸው አይተው ከዛ ውስጥ እንዲወጡልን ነው አሁን የምንፈልገው ልባቸው የተጎዳ ሰዎች እንዲታከሙልን ነው የምንፈልገው ከዛ ውስጥ መውጣት አለብሽ ነው መልክታችን ከዛ ውስጥ መውጣት አለብህ ነው ምክንያቱም ሲጠገን የተሰበረ ልብ ደግሞ ሲጠገን ልባቸው ተሰብሮ የተጠገነ ልብ ደግሞ ስታገኝ በጣም ድንቅ ነውየሚያስገርም ነው በጣም የሚያስገርም ነው ጉዳቱ ያማል ሰው ልቡ ይሰበር አንልም ተሰብረው የተጠገኑ ግን በጣም እግዚአብሔር የሚወደዋል ለሰው ሞብ ናቸው የጃፓኒስ አርት አለ ጃፓኒዝ አርት ምንድን ነው አሁን ብርጭቆ ይሰበራል አይደለም አሁን ብርጭቆ ሲሰበር አይጥሉትም። እንትኑ ይጠገናል የተሰበረው ልክ ስብራቱ መስመሩን ተከትለው መስመሯን ተከትለው ይጠግኗታል ከዛ ምን ይሆናል መሰለሽ የተጠገነው ብርጭቆ ወይም ሸክላ ከመጀመሪያው ከኦሪጂናሉ ይልቅ ጠንካራ ነው አንደኛ ጠንካራ ነው ሁለተኛ በጣም ያምራል በውበት ከኦሪጂናሉ ካልተሰበረው ልቅ ያምራል ሶስተኛ በጣም ውድ ነው ኪንሱጊ አርት ነው የሚባለው የኪንሱጊ የጃፓኒዝ ኪንሱጊ አርት ይባላል እና ካልተሰበረው ብርጭቆ ይልቅ ተሰብሮ የተጠገነው ብርጭቆ በኪንሱጊ አርት የተጠገነው ብርጭቆ የበለጠ ጠንካራ ነው የበለጠ ውብ ነው የበለጠ ውድ ነው ኤክስፐንሲቭ ነው አዲሱ ርካሽ ነው ተሰብሮ የተጠገነው ግን ውድ ነው እሱ ራሱ አርት ነው የሚመስለው የሆነ የራሱ ጥበብ የሚያምር ነገር አለው አርት ነው እኮ አርት ነው እና የተሰበረ አይጣልም በሱ በኬንሱጊ አርት እንደውም በጣም ያምራል ቀ እናያለን እዛ ላይ እና ሁለት ሶስት ቦታ የተሰባበረው በኬንሱጊ አርት ገጥመው ስትመለከች በጣም ያምራል እነዚህ ልባቸው የተሰበረ ወገኖቻችን ልባቸው ከተጠገነ በኋላ እንዴት አይነት ፐርሶናሊቲ እንዳላቸው መመናች ፕራይድ የለባቸውም ሊኮሩ አይችሉም ሀምብል ናቸው ስብር ያሉ ናቸው ፍቅር የተሞሉ ናቸው ፔንን ያውቁታል ፔንን ያውቁታልና የአንቺ ፔን ይገባቸዋል ሀርት መሆን ምን ማለት እንደሆነ ይገባቸዋል ና መጉዳት ማለት ምን እንደሆነ ያውቃሉ ስለዚህ ሲጠገኑልን ልባቸው ሲጠገንልን ካሉበት ሲወጡና ሲጠገኑ የበለጠ ውድ የበለጠ ውብ የበለጠ ጠንካራ ነው የሚሆኑት ለብዙ ሰዎች መጽናናት እና እኔ ሰዎችን አይቼ ፍቅር ተሰብረው እንደነበረ በህይወታቸው ስብራት ገጥሟቸው እንደነበረ ተሰብረው የተጠገኑ እንደሆነ ማወቅ ይችላሉ በቃ ታውቅ ስብር ያሉ ናቸው ትሁት ናቸው አንደርስታንዲንግ ናቸው ላቪንግ ናቸው እና የልብ ስብራት ይሄ ነው እና በጣም በጣም ድንቅ ነገር ነው ማለት ሲፈወሱ ሲድኑ አሁን ካሉበት ፔን ሲወጡ በጣም ድንቅ ሰዎች ነው የሚሆኑት ማንነትን በጣም ነው የሚቀርጸ በመከራ ውስጥ ማለፍ ችግርን ማየት በጣም ለነገሮች ያለ ምልከታ ጥልቅ እንዲሆን ችኩል እንዳትሆን ሰዎችን በቀላሉ የምትፈርድ በፍርድ ወንበር የማትቀመጥ ልብ ሰፊ የሆነ ቅድም እንዳልከው ደግሞ ብዙ በመከራ ውስጥ ይሄ ልባቸው ተሰብሮ የሚያቅ ሰዎች ትህትናቸው በጣም ይገርማል እና አይታበዩም አዋቂ ነኝ ባለ ሀብት ነኝ እንዲ ነኝ አይሉ ምክንያቱም ምን ያህል ታች ድረስ የሄዱበትን ስለሚያውቁ የፈለገው አይነት ፖዚሽን ላይ ቢቀመጡ ያን ልባቸው የማበጥ ነገር የለም ታገኛቸዋል አሁን በፍቅር ቢትሬ ተደርጋ ከዛ ልቧ ተሰብሮ ድና ያለች ሴት ልዩ ነች ያለውን አግኝቶ ያጣ ያጣውን ነገር ደግሞ መልሶ ያገኘ ልቦ የተጠገነ ሰው ልጁ ናቸው በጣም ነው የምወዳቸው ምክንያቱም ባህሪያቸው በጣም አስገራሚ ነው እንግዲህ ወደ ተሰወረ ሀዘን ደግሞ እንምጣ የተሰወረ ሀዘን ሲባል መሰበር ማለት የማይታይ እንደማለት ነው አንዳንድ ሀዘን ሊታይ ይችላል አይዞ ብሎ ሰው ተቀምጦ አብሮ አጽናንቶ ብዙ ደጋፊ ኖሮ ሊሆን ይችላል አንዳንዱ ደግሞ በፍጹም ሰው የማይለየው እንደውም አንድ ፒክቸር ተመለከትኩ ዶክተር ዲፕሬሽን ሀዝ ኖ ፌስ ይላል ግን ስለ ድብርት ነው ግን ምንድነው የሆነች ሴት ናት በጣም ትስቃለች ግን ማስኳ ነው ሳቋ ማስኳ ነው ከውስጥ በጣም የሚያለክስ ሰው አለ የምታለክስ አለች እና አንዳንድ ሰውም እንደዛ ነው ሲታይ እየሳቀ ሊሆን ይችላል ከሰው ጋር በጣም በቃ ፌሽታ ይወዳል ይዝናናል እሱ ሀሳብ የለበትም እኮ ምንም ጣጣ የሌለው ሰው ነ ይባላል ግን የተሰወረ ሀዘን ያለው ውስጡ ደግሞ ማቅ የለበሰ ይኖራል ስለነሱ ደግሞ እናውራል ጥሩ በጣም ደግሞ አገላለጽሽ በጣም ደስ ያለኝ ፍቅር ያየሻቸው ሰዎች ግዛክትሊ የተሰወረ ሀዘን ማለት ደግሞ ይሄ ነው ምንድነው ነው አንድ ጊዜ አንስተነዋል የሆነ ፕሮግራም ላይ ማቅ ይለበሳል አሁን በእስራኤሎች ደንብ ሀዘን ሲገጥማቸው ልብሳቸውን በልብሳቸው ላይ ማቅ ጥቁር ማቅ ይለብሳሉ አንዳንዱ ከበግ ጸጉር ከፍየል ፀጉር ነው የሚሰራው ማቅ ይለብሱና ጥቁር ልብስ ይለብሱና እላያቸው ላይ አመድ ይነሰምሳሉ የሀዘናቸው የመጨረሻ መገለጫ ነው ይሄ ግን ግልጽ ነው ይሄ ግልጽ ነው አንዳንድ ጊዜ ግን ምን ይሆናል ከላይ ሳይሆን ማቁን የሚለብሱት በውስጥ ነው እንደዚህ አሁን እንደዚህ ለብሽ የለ ከውስጥ ግን ማቁን ለብሰዋለሁ ውስጥ ውስጥ የተደበቀ ነው አንድ ጊዜ የመርዶኪዎስ አድርጓል እንደዛ መርዶኪዎስ እንደዛ ማቅ ለብሷል የእስራኤል ንጉስ በጣም ረሃብ የነበረበት ጊዜ ነበረ በሰማሪያ ረሃብ በቅዱሱ መጽሐፍ ላይ መጽሐፍ ቅዱስ ላይ እና ረሃብ ሆኖ ባለበት ምንድነው የዶሮ ኩስ የእርግብ ኩስ ይሸጣል የህያ ራስ ይሸጣል ሰዎች ልጃቸውን መብላት ጀምረዋል ከዛ አንድ ቀን እርዳኝ አለችው አንዲት ሴት ጨዋች ከዛ ከምን ኖርም ምንረዳሽ ከአውድማው ነው ከመጥበቂያው ነው የለም ምንም ነገር ምንረዳሽ ያለው ሲል ከይዙን ነገረችው ትናንትና የኔን ልጅ በልተን ነበረ ከጓደኛ ዛሬ ደግሞ የእሷን መብላት ነበረብናለች በጣም የሚያሰቀቅ ታሪክ ነው ከዛ ንጉሱ ልክ የክብር ልብሱ እንዳደረገ ነው በኋላውን ልብሱን ቀደደው ልብሱን ሲቀደው በውስጥ በኩል ለካ ማቅ ለብሷል ጥቁር እና እነዚህኛዎቹ ደግሞ ያ ውስጣቸው የተጎዳለ እነዚህ ደግሞ ከውጭ ዘንጠው በውስጥ በኩል ግን ማቅለብ ሰዋል። ውስጥ በኩል የሀዘን ልብስ ለብሰዋል ከላይ አምሮባታል ተውባለች ፊቷን ተሰርታለች፣ ሜካፕ ዝነጣዋ ውስጥ ግን የለበሰችው ጥቁር ልብስ አለ የውስጥ ግን ሀዘን አለባት ማቅ ግን ውስጧል ከላይ የማይታይ ማለት ነው አሁን እንዳልሽው በሳቅ የተሸፈነ እ ያጋጥሙኛል ልክ እንደዛ አይነት ሰዎች በጣም በ መቶ የሚያስቅ የሚያጫውት ኤንቫሮንመንቱን የሚለውጥ ፈን የሚያመጣ ምናምን ሆኖ በቃ የሰው ሰው ሁሌ ደስተኛ ነው ያለሽ ወይ ቁጭ ብለሽ ስታወሪው ወይ አንድ ቀን የሆነ አጋጣሚ ሲመጣ ግን ውስጡ ያለውን ሀዘን ታያለሽ ማይጎድነስ ይህንን ሁሉ ውስጡ ሁሉ ሀዘን እያለ ነው ማለት ነው ንስ ወይ ሰው ታያለሽ ወይ ፈለቅለቅ ትሆናለች ትስቃለ ትጫወታለች ምናም እንደዛ ታያታለች ትዘንጣለች ብታዋሪያትም አትገልጽልሽም ግን በካውንስሊንግ ቁጭ ብለሽ የምትነካበትን በተናለች እሷን ስትነኪ ግን ታወርደዋለችን በዋል ለምንድነ የተደበቀ የተሰወረ ሀዘን ነው እነዚህ ደግሞ ያለባቸዋል እነዚህም ከሀዘን ከደረሰባቸው ሀዘን ግሪፊንግ ፕሮሰስ አለ አይደለም ሾክ ዲናያል ባርጌ እንደዚህ ል ፕሮሰስ አለ በዛ ፕሮሰስ ውስጥ ሳያልፉ ይቀሩና ሳይቀበሉት ቀርተው ሀዘኑ እንደዛ ልብስ የሆኑባቸው አንዳንድ ጊዜ ስራቸውን አይወዱትም ሁሉም አለቃ ይኖራል መሽሟጥጥ አብሮ ሰራተኛ ይኖራል ግን ስራ መቀየር አትችልም እዛ ስራ መሄድ አለባት እዛ መስሪያ ቤት የግድ አለቃ በሰጫታል ይንቃታል ያመናጭቃታል አብሮ ሰራተኞቿ ጥሩ ትሪታ ያደረጓትም ስለዚህ ሀዘንተኛ ነች እነዚህ ሀዘንተኞች ናቸው ስራዋ ትሄዳለች ግን ሁሉ ጊዜ ሀዘንተኛ ነች በቀቀር እያላት ነው የምትሄደው ቀር እያላት ነው የምትመለሰው በሀዘን ነው የምትውለው ደስተኛ ያልሆኑበት ሪሌሽንሽፕ አቢዩዝ ያለበት ፍቅረኛሞች ባለትዳሮች ሆነው በቃ ዝም ብላ ችላ ደግሞ የምትኖራለች ዝም ብላ ወይ ስለ ልጆቼ ብላ ወይ በቃ ይሁና ብላ ምትኖራለች ግን ውስጧ ግን ሀዘናለ ጌትዬ ወደ ፍቅሬ ምናምን ልትል ትችላለች ብልስቲ ትልሻለች ቤቷ ስትገባ ብልስቲ ጠጥ ውስቲ የኔ ጌታ እንዴት ነህ ስ ብላ ጠጣ ትላለች ባሏል ውስጧ ግን ሀዘን አለ ውስጧ ግን ጥቁር ልብስ አለ ልታስተካክለ ያልቻለችው ነገር አለ ተቀብለው ዝም ብላ የምትኖረው ማለት ነው አልተነጋገሩበትም ባልየውም ደግሞ እንደዛ ሊኖረው ይችላል በተቃራኒ ሌላ ቤት ደግሞ ባልየው ደግሞ የማይወዳቸው ነገሮች ኖረው መለወጥ አቅቶት ብሎ ሀዘንተኛ ሆኖ ደግሞ ይኖራል እነዚህ ከሪሌሽንሽፕ ጋር የተያያዙ ነው ሌላ ራስን ካለመቀበል የተነሳ ራስ ማአይደንቲቲን ካለመቀበል ይሄ በልጅነት የተነገራቸውን ነገሮች ይዘው እንዲነሽ እንዲያነሽ ፉንጋነሽ ባሪቾ ምናምን ምናምን ተብለው ያ ፊዚካል አፔራንሳቸውን ካለመቀበል የተነሳ ደግሞ በ ሁሉ ጊዜ በህይወት ዘመናቸው ሁሉ ጥቁር ልብስ ለብሰው የሚኖሩ አሉ አንድ ጊዜ አንድ ጓደኛዋ ወይ ቦይፍሬንዷ የነበረ ሰው የነገራትን ነገር ይዛ ተቀብለው ራሷን መቀበል ተቸግራ የራሷን ዩኒክ እያንዳንዱ ሰው ዩኒክ የሆነ ቢዩቲ አለው የአንዳንዱ ሰው ውብ ነው ያንን መቀበል አቅቷት የሆነ ሰው የነገራትን ነገር የሆነ ቦይፍሬንድ ያላትን ነገር ይዛ ከዛ በኋላ ተቸግራ የምትኖር ራሷን መቀበል ተቸግራ ሀዘንተኛ ሆና የምትኖር ደግሞ አለች ያዩታል እነሱ ሌላ ደግሞ ስኬትን ማጣት ስኬት ማጣት ይለፋሉ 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 ሰክሰስፉል ለመሆን ይሞክራሉ ይሞክራሉ አልሆናለኝ ሲሉ ቃልሳጋ ደፋ ቀና ብለው ገብተው ወድቀው ተነስተው ታግለው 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 ኑሮን ማሸነፍ ሲያቀታቸው ለውጥ ማምጣት ሲያቀታቸው እነሱ ደግሞ የውስጥ ልብስ ጥቆር ልብስ ይለብሳል ከእነዚህ ደግሞ የተለየው ከፈጣሪ ጋር መስማማት ሲያቀታቸው ፈጣሪን ያኮረፉ ሰዎች በጣም ከባድ ኖሮ የሚኖሩት በጣም ከባድ ወዴት ይሄዳል ዳይት እኮ ወደ ሰማይ አለ ወደ ታች በወርድ እዚህ አለ በሁሉ ጋለ ትሄጃለች ከሱ ጋር ተጣልተች ከእሱ ጋር ይኳረፉና በተለያየ ምክንያት እሱን ይቀየሙና ከሱ ጋር ያላቸው ሪሌሽንሽፕ ደግሞ ይበላሽና ሀዘንተኛ ሆነ ይኖራሉ ይኖራል በህይወታችን ብሪፍ ለሆኑ ወራት ለተወሰነ ጊዜ የምንቀየምበት የምናኮርፍበት ጊዜ አለ ከእግዚር ጋር እውነት ነው ለምን ዋሻ አለው ያ ያለ አቅርፍ ያለው በጣም እግዚአብሔርን ሰው ይቀየ ማለ ተቀይሜው ይዋቃል ልክ ነው እንዳልሆነ አቃለው ግን በዛን በነበርኩበት ሰዓት ተቀይሜው አዝኝበትም አቅ ነበር እኔ ግን ምነው ምክ ይመሰለች አንድ ጊዜ እንደ በደለኝ አሰብኩኝ ከዛ እንደበደለኝ እንዴት እንደዚህ ታረቀኛለ እንደዚህ አልኩኝ ቆይቶ ነገሮችን ሳያቸው እሱ ልክ ነበረ ልክማ ነው እሱ ልክ ነበረ ከዛ ልክ ልክ መሆኑን ሳውቅ ምድ ያገኘው መዝሙር አለ መስሎኝ የነበረው ሳይሆንልኝ ቢቀር ሁኔታውም ሁሉ ፍጹም ቢቀያየር ያንተ ሀሳብ ሌላ ሌላ አስተውለዋለሁ የኋላ የኋላ ከዛ የሆነ ካለፈ በኋላ ሳየው እና እንዴት ውብ አድርጎ እንደሰራው እንዴት አሳምሮ እንደሰራው ሳየው አፈርኩኝ በጣም ሁሉ አሳፈረኝ ከዛ አንድ ቀን እንደዚህ ያልኩኝ ሁል ጊዜ ልክና እኔ ባይገባኝ እንኳን እኔ ባይገባኝ እንኳን ከዚህ በኋላ ባለው ህይወቴ አንዳንድ ነገሮች የማይገቡኝ ከመጡ እኔ ስላልገባኝ ነው እንጂ አንተ ልክነ እኔ ስላልተረዳው ነው አንተ ልክነ ብዬ ወሰንኩ ወሰንኩ አንዳንድ አሁን የለኝም ግን አንዳንድ የማይገቡኝ ነገር ሲመጡ አስብና አንተ ልክ ነው ራይት ጊዜ ልክ ነው ፐርፌክት ነው የሚያደርገው ነገር ፐርፌክት ነው እነዚህ ሰዎች ከእሱ ጋር ሲጣሉ በተለያየ ምክንያት እሱ ልክ አይደለም በድሎኛል ጎርቶኛል ብለው ወቅሰው እሱን ከእሱ ጋር ሲጣሉ ሀዘንተኛ ነው የሚሆኑት እና በነዚህ ሁሉ ምክንያቶች ሰዎች በውስጥ በኩል ማቅ ይለብሳሉ የውስጥ ሀዘን አለባቸው ይሄ ማቅ አሁን ስናወራው ይገባቸዋል ካለ ማቅ ውስጧ ከውስጥ የለበሰችው ካለ ማቅ ከውስጥ የለበሰው ያውቃሉ መቀደድ አለበት መወገድ አለበት ለይታ ያንን ሀዘኗን ማስወገድ አለበት እና ይሄ ነው የተሰወረ ሀዘን እኔ አንዳንድ የምንላለው ዶክተር እንደው አንዳንድ ጊዜ የሰው ውስጥ ተገልጦ የሚታይ ቢሆን ኖሮ መንገድ ላይ የሚያይን ሰው ላ እያ ነበር ሄዶ የውስጥ አዘናችንን አብዛኛዎቻችን እኮ በቃ እንደው እግዚአብሔር ረድቶን እንደኔ ችግሩን ሀዘኑን ያሳለፈለት አለ አንዳንዱ ደግሞ በልብስ የደበቀዋለ በሳቅ ውስጥ የደበቀዋለ ስለማይታይ ነው እንጂ እንደው ቢታዩ መንገድ ላይ ማን ሁሉም እኮ አይዞ ምናምን እየተባባለ ነበርበጣምያተባለአንቺ ከሆነ አዝነሽ የምታወቂ ኳት መስል በፍጹም አትመስል አሁን ራሱ አንዷ ምናለት ፍቅር እንዲ አሁን አዝኛ ቃለሁ ስትኩ የሚመስላቸው ምናልባት የቦይፍሬንድ ድራማ ግን እንደ እድሜያችን አደለም በጣም በጊዜ ሰው ብዙ ነገር ሊያይ ይችላል በጣም ጥልቅ ውስጥ ገብቶ እግዚአብሔር ደግሞ ያወጣው ሰው ማለት እኔ ነኝ እኔ ረዳሻለሁ ስለማወቅ ዝርዝሩን ስለማወቅ በሳቅ የተሸፈነ ሀዘን በሳቅ የተሸፈነ በተለይ ደግሞ በሳቃቸው የሚሸፍኑት አሉ በጣም ይስቁ ቆንጆ ሳቅ የሚስቁ ሴቶች አሉ ውስጣቸው ሀዘን ሆኖ እና የማን ይገልጽልኛል መሰለሽ የህሊና ህሊና የምትባል ገጣሚ ያለች ጎንደር አብረን ነበርን ከዛ ዱባይም አብረን ሄድን ሎ ተማሪ ነች እና ምትገርም በጣም ምን አይነት ስጦታ እንዳላት እና የሷ አድ ጊዜ ብየዋለሁ ልበልሻ ምን ትላለች መሰለች ይሄው ደግሞ ነጋ ነው የሚለው ግጥ ተደብቆ ማንባት የለመዱ አይኖችሽ ሳቅ ሊለማመጡ እንባ የጠገቡት አንሶላና ትራስ ፀሐይ ላይ ሊሰጡ ይሄው ደግሞ ነጋ ትላለች ምድነው ተደብቆ ማንጋት ታለቅሳለች እጃ የምትገልጻት ሴት ታለቅሳለች አንሶላዋ ይርሳል ትራሷ ይርሳል ሰው ያውቅላት ከዛ ግን ትስቃለች ጠዋት ተነስተ ሲነጋ ይሄው ደግሞ ነጋ ልትስቂ ነው ምትለ ልትስቂ ሀዘንሽን ደብቀሽ ጥቁር ልብስሽን ደብቀሽ ልትስቂ ደግሞ ነጋልሽ ነው ምትላት ሽፍንፍንሽ ክፉ የሌት እህህሽን ከጉያው ደብቆ ሽፍንፍንሽ ክፉ የሌትህህሽን ከጉያው ደብቆ ስንቱን አሳሳተ ቀርቦ እንዳይጠየቅ ጥርስሽ ስንቱን አሳሳተ ቀርቦ እንዳይጠየቅ ጥርስሽ ላገር በሳቋ ነው የምትታወቀው እሷ በጣም በሳቋ በጣም ትታወቃለች ግን ሽፍንፍን ነው ተደብቆ ነው ሀዘኗ በጣም ይገልጽልኛል በጣም ስለምወደው ነው የፈገግታሽ ጸዳል ውብስን ቢያሰጥሽም የቀኑብሽ ሁሉ አንቺን አያውቁሽም የሚወድሽ ሁሉ ቀኑን ቢያደላድል በፈገግታሽ ቤት ላይ ማንም አያውቅሽም ከትራስሽና ማሀረብሽ በላይ ትላለች ን ዩትብ ላይ ያለ አሁን አውጥተዋለች ይመስለኛል ይው ደግሞ ነጋ የሚል በጣም አስገራሚ ይሄ የምንለውን ነገር በድንብ አድርጎ የሚገልጽ ምትስቅ የምትጫወት አገር ሁሉ በሳቋ በጨዋቷ የሚያውቃት ስትተኛ ገን የምታለቅስ ስተኛ ግን የምታለቅስ ሴት ነች እና እሷን ነው የሚገልጸው መቀደድ አለበት ለምንድን ነው ጥቁር ልብስ በውስጥ በኩል ማቅለብ ሰው የሚኖሩት እህቶቻችን ወንድሞቻችን ይሄ መቀደድ አለበት እና መወቀድ አለበት አንተ ልበት ተሰብሮ ያቃል የተሰወረ ሀዘንስ አጋጥሞ ያቃል ምን ይላል መሰለሽ መጽሐፍ ቅዱስ መከራህን እንዳለፈ ውሃ ትረሰዋለህ ይላል እንዳለፈ ውሃ ትረሰዋለህ ይላል እኔ ልቤ የተሰርቶ ተሰብሮ ያውቃል በደንብ ተሰብሮ ያውቃል አሁን ግን አስረዳኝ ብቲ የለም ለምን እንዳለፈ ውሃ ያስረሳሻል እሱ የሚወደን እግዚአብሔር እና እንዳለፈ ውሃ ትረሸዋለች በውስጥ በኩል ማቅ የለበስኩበት ጊዜ ነበረ በደንብ በደም እያስተማርኩ ምን ይልኩ የእግዚአብሔርን ታላቅነት ሁ የፈጣሪን ታላቅነት እየተናገርኩ እኔ በውስጥ በኩል ማቅ የለበስኩበት ጊዜ ነበር አጫጭር ጊዜዎች ናቸው ግን ለእነሱ መልእክት እንዲሆንላቸው አሁን አስረዳይ ምንድን ነበረ ችግሩ ብትኝ አላስታውሱ እውነት ነው አላስታውሱም ማሰብ አለብኝ ፍቅር ለምሰልሽ እንዳለፈ ውሃ ትረሰዋለህ ማለት ይሄ ነው ልክ እንደዚሁ በጣም ጥሩ ጥያቄ ነው የጠየቅሽ ልክ እንደዚሁ አሁን ያሉበት ሀዘን አለ አይደለም አሁን ያሉበት የልብ ስብራት አለ አይደለም የሚያልፍ አይመስላቸውም እንዳለፈ ውሃ ትረሸዋለች እንዳለፈ ውሃ ማለት አልፏል ሄዷል ሪቨር ጋር ቆመሽ ሄዷል አልፏል ውሃው ከዛ አታየውም ተመልሶ አታየው እነሱ ይረሱታል ካለፈ በኋላ እኔ እኮ በጣም ከባድ ጉዳት ውስጥ ነበር እኮ በጣም እኮ ተጎድቼ ነበር ይሉሽና ግን ምን ነበር የተጎዳሽው ስታያቸው ምንመሰለ መሰለ የተያያዘ ነው ለማስታወስ ይሞክራሉ ሲፈውስሽ ደግሞ ፈውስ ከሱ ሲሆን ከፈጣሪ ሲሆን ሙሉ በሙሉ ነው የምትድኙ እስከ ሜሞሪው ነው አብሮ የሚጠፋው ከዚ ልፈልገሽ ነው የምታገኝ እንእንኳን አውቀዋለሁ አውቀዋለሁ የውስጥ የሀዘን ልብስንም አውቋል ሰው እንደዚህ ያይና ቀላ ካልክ ትንሽ ከማረብ ሰውነት ወይም ደግሞ ሙላ ካለ ምንም ሀዘን ጎብኝቶ አልቅሰ በቃ ሰው ጎርቶ መከራ ውስጥም አልፈ የምታውቃ ይመስላቸው እና ግን ያው በፊት አይታወቅም ቅድም እንዳልነው የተሰወረ አንዱ ሀዘን መገለጫው አይታይም አይታይአይታዊ ሰዎች በቃ ምንም ችግር ነክቶሽ ሽማሮ ይመስላቸዋል ወይም ደግሞ አሁን አንዷ አሜሪካ ትሆናለች ያለችው ዋሽንግተን ዲሲ ነው የምትኖረው ሪ ት ዋሽንግተን ዲሲ በመኖሮ ወይ ላስ ቬጋስ በመኖሮ የማታዝን ይመስላልምን አተሻቺ ደግሞ ይሏታል ዋሽንግተን ዲሲ ተቀምጠሽ ላስ ቬጋስ ተቀምጠሽ ሮም ተቀምጠሽ ምን ጎሎብሽ ምን አተሽ ይሏታል እሷ ግን ሀዘኗን የምታውቀው እሷ ነች ልብስ ብራት አሜሪካም አለ ካናዳም አለ ኢትዮጵያም አለ ኬንያም አለ ኤሪር አለ የኛም ወገኖች ኢትዮጵያውያን እና ኤርትራውያን እኔ ሁሌ ኢትዮጵያንን ሳነሳ ኤርትራውያን አብሬ ያነሳለ ታውቂያለች በጣም ስለምወዳቸው ደግሞ ስለሚወዱን ስለሚሆን ማለት ነው ይወዱናል እና በአለም ዙሪያ ባሉት ጋር ይኖራል እኔ ሲሄዳ ያጋጥሙኛል ያወሩኛል ይጋብዙኝና መድኃኒ ይዘውኝ ያወጡና ከዛ ቀስ ብለሽ ወደ ኑሯቸው ከገባሽ ከሳቅ ጨዋታው በስተጀርባ ያለውን ነገር ፕሮብ ማድረግ ከጀመርሽ ታገኘዋለሽ የልብስ ብራቱ ታገኘዋለሽ ጥቁር ልብሱን ከዝነጣው ውስጥ ጥቁር ልብስ ታገኘዋለሽ ከዛ ቀዶ መጣል ያስፈልጋል እኔ እንደውም በዚህ አጋጣሚ አሁንም የሚመለከቱን በዚህ ሁኔታ ውስጥ ያሉ የተሰበረ ልብ የተሰወረ ሀዘን ያላቸው ሰዎች አንድ ቀን ይመጣል ትናንትና ያስለቀሳቸው ነገር አልፎ ደግሞ የምስጋናቸው መነሻ የሚሆንበት ጊዜ ይመጣል ምክንያቱም እኔ ትናንት ያስለቀሰኝ አላልፍም ብዬ ያሰብኩት በጣም ያሳዘነኝ ጉዳይ አሁን ለምስጋና ይረስ ነው ምስጋና መነሻ እሱ ነው ምክንያቱም አንዳንዴ ህይወትን በዚህ መንገድ አላጣጥመውም ነበር መከራን ባላይ ምክንያቱም እሳት ተቃጥሎ የሚያክሰው በእሳት ሰላም ሲሆን በጣም ያቋል ሰላምን የጤናን ዋጋ ታሞ የሚያክሰው ጤንነትን ባሉ ያደርጋል ተገፍቶ የሚያክሰው ከሰው ጋር በቃ ተቀብለው ሲኖር በጣም ለሱ ትልቅ ትርጉም ነው ያለው እና እኔም ይሄ ምናልባት አሁን ላይ ያላችሁ ሀዘን እያሳለፋችሁት ያለው መከራ ከሆነ ወቅት በኋላ ያልፍና ደግሞ በእውነት ፈጣሪ አንተ ልክ ነበርክ ተመስገን ተመስገን የሚሉበት ጊዜ ይመጣል እውነት ነው ፍቅር በደንብ ያልፋል የሚያመሰግኑበት ጊዜ ይመጣል ፕሮሰሱ ደግሞ እንዴት ይጠቅምሻል መስለሽ እኔ ለምሳሌ በተፈጥሮዬ ትሁት ነኝ ይመስለኛል ያው ስለ ራስ ነኝ ግን ያለፍኩባቸው መንገዶች ደግሞ ትሁት አድርገውኛል ይሄ ከትምህርትሽ ጋር ከዶክትሬት ጋር በተለይ ሜዲካል ዶክተር ስትሆኝ አለች የምትመጣ ፕራይድ አለች ከሱ ጋር የሚመጣ ከትምህርትሽ ብዛት ጋር የሚመጣ ከሌሎች የተለያዩ ነገሮች ጋር የሚመጣ ፕራይድ አለ እኔ ግን ያለፍኩባት መንገድ የቺ ልብ የተሰበረችባት ቦታ አንድ ጊዜ አይደለም አንድ ሁለት ሶስት ሊሆን ይችላል እሷ ጋር ሲሰብርሽ ተመልሰሽ ልትኮሪ አትችኝ እኔ የፊትም ኩራተኛ ነኝ ብያለ ምንም ግን እንዳትኮሪ ነው የምትኝ ውስጥሽ ተሰብሯል በኪንሱጊ አር ተመልሶ ተጠግኖ ነው እንጂ ያ የተሰበረ ልብ ምልክቱ አለ ምልክቱ አለ ግን ተመልሶ ሲጠገን ስታየው ሀምብል ትኛለሽ ሰው አክባሪ ትኛለሽ ትሆቶኛለች ሌሎችን ከፍ የምታደረግ ራስሽን ዝቅ የምታደረግ ሆን ብለሽ ማለት ነው በትህትና የምታደረግ ትሆኛለች እሱ ብቻ አይደለም ሰዎችን አንድስታን ታደረጊያቸዋለች እኔ አሁን እነዛ ያለፍኩባቸው ሰብረውኛል በውስጥ በኩል ማቀልብሰውኛል ሰውኛል ነገሮች ስለነሱ እኔ በጣም አመሰግናለሁ ለምንድን ነው አሁን ሰዎች እረዳቸዋለሁ አሁን ተሽቀርቅራ መታ ስለ ችግሯ ምናምን ስታወራኝ? እፈልጋለሁ እንዶ ቤተሰብ ሰበረ ልብ ካላ ያለው በውስጥ የተደበቀ ማካለ ቼክ አረጋለው ቸገረኝ ሲሉሽ ይገባሻል አሁን ትላልቅ ኑሮ ያላቸው ልክ 2 3 V8 Mercedes ምናምን ግቢያቸው ውስጥ ያቆሙ ግራውንድ ፕላስ ቤት ያላቸው ትልቅ ቤት ያላቸው ሀብት በጣም ያላቸው መልታ ሚሊ ቢሊየነር የሆኑ ሰዎች ታገኛለሽ ካውንስል ስታርጊ ሀዘን አለባቸው ውስጣቸው የተደበቀ እና ምንድነው አንተ ደግሞ የምታዝነው እዚህ ውስጥ እየኖርክ እንዲ አይነት መኪና እየነዳህ ቢሊዮነር ሆነ ሁሉ ነገር በእጅ አትያቸው ለምን የአንደስታንድ ይገባሻል ብስብራትን ማለት እንደሆነ ይገባሻል የትም አይነት ግራንድ ፕላስሪ ቤት ውስጥ ተቀምጠው ቢኤምብ እየነዱ ቪኤት እየነዱ የውስጥ ጥቁር ልብስ ሊኖር እንደሚችል ትረጃቸዋለች እንጂ አይተሽ አሁን አንቺ ደግሞ ምን ቸግሮች ነው ደግሞ እንደው ለሌሎች ውስጥ ልቀቂ መንገድ አትያቸው እና ይሄ ነው ግን መታከማል ልባቸው መጠቀን አለበት እንደነገርሻቸው አንቺ ይሄ ያልፋል በኋላ የምስጋና ምክንያት ይሆናል ይሄ ልብ ስብራት ይጠገናል በውስጥ ያለው ማቅ ይቀደዳል አይወጣች እኔ እንደውም አንድ ሌላ ያስተዋልኩት ነገር በትምህርት የማይገኝ ውዝደም በመከራ በሀዘን ውስጥ ይገኛል በጣም ጥበበኛ ነው የሚያደረገው ነገሮችን የምታይበት አንግል ይቀየራል ካራክተርን ሼፕ ያደረገዋል ከሰዎች ጋር ያለ አኗኗር ይቀየራል ንግግር ልክ በጨው እንደተቀመመ ቅመም እንዳለው ነው በቃ ፈውስ ይሆናል አንተ በብዙ ነገር ውስጥ አልፈ ስታወራ ና እንደው ቴዎሪ አንብበ ስትናገር እኩል አይደለም እና ከየትኛውም አንተም ብለታቃለ ከዚህ በፊት ከየትኛውም ዩኒቨርሲቲ የበለጠ በህወት በቻሌንጅ ውስጥ በመከራ ውስጥ ያለፉ ሰዎች የመፍትሄ ሰዎች መሆን ይችላሉ ጥበበኞችም ናቸው ህይወት የምታስተምርሽ ትምህርት የህይወት ሌሰን ከሁሉም ይበልጣል ህይወት ያስተማረቻቸው ሰዎች ደግሞ የኖሩት ስለሆነ ለሌላ ሰው ሲናገሩ ለሌላ ሰው ሲያወሩት ይገባል ይገባል ካላለፍሽበት አሁን ምንም መከራ ምንም ያላየ ሰው ስብራትን የልብ ስብራትን ኤክስፒሪንስ ያላደረገ በውስጥ በኩል የተለበሰ ማቅን ከዚህ ፊት ያላየ ሰው አንብቦ ይሄንን ቢያወራው አይገባም ሰው ልብ አይደርስም መወረሽበት ከሆነ ግን ይገባል እንደዛ ነው ሶስተኛው የመጨረሻው የምናየው ፍቅር መታከት ይሄ ደግሞ ለድርጅቶች ስለሚያስፈልግ ነው በርናውት ስለሚባለው ነገር እናወራለን በርናውት በርናውት እንዴት መሰለሽ አሁን የኛ መኪና አለ አደለም መኪና መኪና ይኖርሻል መኪናው ዘይት አለ የሞተር ዘይት አለ መቀየር አለበት እና ዘይቱ ከአምስት ሺ ኪሎ ከተነዳ በኋላ መኪናው ዘይቱ አለ ዘይቱ አለ እንዲስትለኪው አለ ግን ከጥቅም ውጭ ሆነል አንዳንድ ጊዜ ላይፍ ሰዎች እንደዚህ ያደርጋል በርናውት በርን ይሆናሉ እና በርናት ይገጥማቸዋል ይሄ በጣም ኢምፖርታንት ነው ከማስፈለጉ የተነሳ የዓለም አቀፍ የጤና ድርጅት ችኦ በፊት እንዲሁ በልምድ ነው በርናውት አለ በርናውት አለ ወይ እንደ ሞቲቬሽን ወይ እንደዚህ ወይ ስልጣና ላይ ነው የሚባለው አሁን ግን ችኦ በሲንድሮም ደረጃ መዝግቦታል ዲፋይን አድርጎታል ምን አሉት መሰለሽ ሲንድሮም ሪዛልቲንግ ፍሮም chronic workplace stress that has not been successfully managed. A syndrome resulting from chronic workplace stress. Chronic workplace stress that has not been successfully managed. Syndrome, yeah, yeah, submit. Psychiatry, DSM Syndrome, ከምንድን የሚገኘው የሚመጣው ከክሮኒክ ወርክ ፕለስ ስትስ ስራ ላይ ካለ ጭንቀት ውጥረት ምክንያት የሚመጣ ያ ጭንቀትና ውጥረት ደግሞ ማኔጅ ያልተደረገ በስራ ቦታ ከዚህ የተነሳ ይመጣው በርናውት ብለው ዲፋይን አርገውት ነው አሁን መስሪያ ቤት ማኔጀሮች መስማት አለባቸው ሀላፊዎች መስማት አለባቸው እና ሰራተኞቻቸው በርናውት ሊያደርግ ይችላሉ ሶስት ምልክት አስቀምጠል ራሱ ብችው ስለሚጠቅም ነው አንደኛው ፌሊንግ ኦፍ ኤነርጂ ዲፕሌሽን ኦር ኤግዞስሽን ኤነርጂ ያጣል ሀይል ያጣል ነው ስራ የሚመጡት ተጎትተው ነው የሚመጡት ስራ የሚመጡት ኤነርጂ የላቸውም ሀይል የላቸውም እና ይሄ በፊት ራበርና ሳያደርጉ ሳያደረግ በፊት አክቲቭ ሆነው እንደዚህ የሚመጡት አሁን በግድ ተጎትተው ነው የሚመጡት ኤነርጂ በጣም ያጣሉ አንዱ ይሄ ነው ሁለተኛ ክራይቴሪያ ያስቀመጡት ኢንክሪድ ንታል ዲስታንስ ፍሮም ዋንስ ጆብ ኦር ኔጋቲቪቲ ኦር ሳይንሲዝም ሪሌትድ ቱ ዋንስ ጆብ ለስራቸው ኔጋቲቭ ይሆናሉ ይጠሉታል ለምንድን ነው የሚሄዱት ደሞ ስላለ ብቻ ነው የሚሄዱት ጥምድ ያርገውታል ስራቸውን ጠልተውታል ስራቸው ባንክ ሰራተኛ ሊሆኑ ይችላሉ ነርስ ልትሆን ትችላለች ሆስተስ ልትሆን ትችላለች ስራውን ጠልጠውት በርናት ካደረጉ ሁለተኛው ምልክት ይሄ ነው ለስራቸው ያላቸው አመለካከት ኔጌቲቭ ይሆናል ትርጉም ያጡለታል ሶስተኛ ችው ያስቀምጠው ሬዲስድ ፕሮፌሽናል ኤፌክቲቭነስ በስራቸው ላይ ውጤታማ መሆን ይቸግራሉ ስለዚህ ችው ምን አለው በስራ ቦታ ላይ ካለ ውጥረት የተነሳ በትክክል ማኔጅ ካልተደረገ በስራ ላይ ካለ ውጥረት የተነሳ የሚመጣ ችግር ብሎ ዲፋይን አድርጎታል መልክቶ ሲያስቀምጥ ኤነርጂ ማጣት ቃቅም ማጣት ወደ ስራ ለመምጣት ስራውን ለመስራት ስራቸው ላይ ጠላቻ ስለረስ ስራቸው ኔጌቲቭ አመለካከት መኖር ከዛ ደግሞ ውጤታማነት ማጣት ብለዋል በእንዲህ አይነት አፌክትድ ከሚሆኑ ፕሮፌሽኖች ጥቂቶቹን ልገርሽ ሜን የሆኑት ሜዲካል ፊልድ አንድ ነው ዶክተሮች ነርሶች አንዱ ስታትስቲክስ ላይ የአሜሪካ ስንት ነው ወደ 69 ኦስ 70 ኦፍ ሜዲካል ፕሮፌሽናልስ በርናውት ኤክስፒሪንስ እያደረግኩ ነው ይላሉ ከግማሽ በላይ ማለት በጣም ብዙ ነውሰውሰውሲጠየቁ የበርናውት ምልክት አለ በርኒንግ አውት ሲባሉ በጣም በርኒንግ አውት ይላሉ ስለዚህ ሜዲካል ፕሮፌሽን ሎየርስ በርን በርንውት ሊያጋጥማቸው ይችላል ብሱ ኬዝ ነው ሲያ የሚውሉት በጣም ብዙ ነገር ሚሊታሪ ፐርሰነል አስተማሪዎች ቲቸርስ በርንውት ሊያጋጥማቸው ይችላል ኢንተርቴነርስ የሚያዝናኑች ሰዎች እነሱ ቲያትር እየሰሩ ሙቪ እየሰሩ በርንውት በቃ አንዳንድ ኮምፕሌን ያደረጉባቸዋል ዳይሬክተርስ አሁን አክተሮች ላይ አክትረሶች ላይ ይዘገያል ወይም ይቀራል ሹቲንግ ኖሮ ምናምን ይቀራል እንደ ኩራት ያዩባቸዋል ኩራት ላይሆን ይችላል ይህ ሰው ነው ተደርጉ ሊሆን ይችላል እና ኢንተርቴነርስ ሶሻል ወርከርስ ጋዜጠኞች በየቀኑ ጠዋት ተነስቶ ያንን መስራት እንደዚህ ሪፖርቱን መስራት ዜናውን መስራት ምናምን በየቀኑ ያደረጉታል የተወሰነ ጊዜ በኤክሳይትመንት ያደረጉታል ከዛ በኋላ ግን በርናውት ሊመጣ ይችላል ስራቸውን ወደ መጥላት ኢነርጂ ወደ ማጣት ከዛ ኤፌክቲቭ ወደ ለመሆን ሊመጡ ይችላሉ ስለዚህ መፍትሄው ምንድን ነው ማኔጅ መደረግ አለበት በርናውት አሁን ትላልቅ ሲኦስ ማኔጀሮቹ ባንኮች ይሁኑ ኢትዮጵያ አየር መንገድ ይሁን ሆስተሶቹ በጣም ነው የሚሰሩት ታውቂያች በጣም ነው የሚሰሩት ከመጠን በላይ እኔ ያሳዝኑ ለመናገር ሆድ እንዳላስብሳቸው እንጂ ግን ዛሬ ገብታ ከዛ ምናምን ከዛ ከወዲው ደግሞ ማግስቱ ማታ ደግሞ ፍላይት አለት እና በጣም ነው የሚሰሩት ፓይለቶችም ተሰምቲ ሜዲካል ፕሮፌሽናልስ በጣም ነው የሚለፉት ጋዜጠኞችም በጣም ይሰራሉ ይሄ በስራው ላይ ግን በርንውት እንዳለ አውቆ ማኔጅ መደረግ አለበት የእያንዳንዱ ድርጅት ማኔጅመንት በርንውት ማኔጅመንት ስትራቴጂ ሊኖራቸው ይገባል እንዴት ነው ሰራተኞቻችንን ስታፋችን በርናውት እንዳያደርጉ እንዴት ነው መንከባከብ ያለብን ብለው መንከባከብ አለባቸው ይሄ ሁሉም ድርጅት ሊኖረው የሚገባ ስትራቴጂ ነው መፍትዎቹን ስናነሳ ከኋላ ከጀመርኩት ልቀጥልና አሁን በርናውት ለምሳሌ ሪትሪት እንዲሄዱ ማድረግ ቬኬሽን እንዲወጡ ማድረግ አሁን እኛ ቬኬሽን አንወጣም ፈረንጆቹ ቬኬሽን ሲወጡ ፈረንጆቹ ሳይሆን የሰለጠነው አለም ያለው ሲወጡ ስልካቸውን አጥፍተውም ኢሜይል አያዩም ስልካቸውን ያጠፋሉ ሶስት ቀን ሆነ አንድ ሳምንት ሆነ እኔ ባትሪን ቻርጅ ላረግ ነው ይሉሻል ቻርጅ ማይ ባትሪ ይሉሻል እና ቬኬሽን ቬኬሽን ነው ያስፈልግ አንዳንድ መስሪያ ቤቶች አሜሪካ ነገር እንዳለ ለሶስት ቀን ምናምን ስራ ሁሉ ያቆማሉ ለበርናውት ብለው ከዛ ፖዚሽን መቀያየር የተለያየ እንዲ ፐብሊክ ፕሬዝ አሁን ለምሳሌ ሰራተኛውን በአደባባይ ማመስገን ፕራይቬት ክሪቲሲዝም አለ ፐብሊክ ፕሬዝ አለ በግል ጠርትሽ ትተችዋለች ታርሚዋለች ፐብሊክ ደግሞ ፕሬዝ ታደርገዋለች ታመሰግኛቸዋለች ሽልማቶችን መስጠት ለሰራተኞች የተለያዩ ኢንሰንቲቮችን መስጠት አዳዲስ ትሬኒንጎችን መስጠት አሁን እንደሄድኩበት እነሱ አሁን በጣም ሪፍሬሽ አድርገውን የተመለሱት ቢሾፍቱ የሄድኩበት ያልኩሽ እና እንዲህ አይነት ማኔጅመንት ስኪሎች አሉ ከዛ ደግሞ የስራ ሎዱን ለመቀነስ የሚቻል ከሆነ እሱን ደግሞ መቀነስ አለማስጨነቅ ሰራተኛውን አለማስጨነቅ እና እንደዚህ በርናውት ማኔጅ መደረግ አለበት ወደ በፊቶቹ እንመለስ ማቁ መቀደድ አለበት መዝጊያችን ስለሆነ እና ማቁ መቀደድ አለበት የውስጥ የውስጣዘ መጀመሪያ ሪኮግናይዝ ያድርጉት ወደ ማቆ መዝጊያ እየመጣ ነው እንዳለ ይመኑ አሁን ቢያንስ ይመኑ ለፕሮግራሙ ይመኑ ለሰዎች አይናገሩት ግን ማቋ እንዳለች ግን እመኚ ማቆ እንዳለ እመን ከዛ በኋላ ተላም ደውት ሊሆን ይችላል ይህን ሀዘኑን ተላም ደውት ኖረው ሊሆን ይችላል deal with the problem ነገር ጋር ዲል አድርጊ የማትለውጪው ከሆነ accept አሁን ሞት ከሆነ ቤተሰብ ውስጥ የገጠም እ ከነቨር ቼን መለውጣቸው ስለዚህ ተቀበዩ የሄዱበትን ነገር አስቢ የተሻለ አለም ላይ እንዳሉ ማሰብ እና ማቃቸውን አውጥተው መቅደድ መለወጥ የሚችሏቸውን ነገሮች መለወጥ እንደሚያልፉ መረዳት እና ማቁን መቅደድ ያስፈልጋል ልባቸውም የተሰበረ በሀዘን ቢሆን የተሰበረ አግኝቶ ማጣት ከሆነ ደቀና ታገኘዋለ ከስራ ተባረህ ከሆነ ሌላ ደግሞ እድላለ ይህለ ሌላ እድል ደሞ የስራ እድል ደግሞ ታገኛለ ነግደሽ ከስረሽ ከሆነ እንደገና ደግሞ ከስክራ የተነስታ ደግሞ ትሰራዋለች እና ይሄንን በማሰብ እያንዳንዱ አሁን እንትኑ ትሪትመንቱ እያንዳንዱ በኬዙ ይለያያል በሀዘን ከሆነ ሀዘኑ አክሴብተ ማድረግ ከፈጣሪ ጋር ትጣልት ከሆነ ታረቅ ከፈጣሪ ጋር እመነኝ አልተሳሳትም እሱ አይሳሳትም ምክንያቱም እናያቸዋለሁ እና የተሳሳተ የመሰለህ ነገር ከአመታት በኋላ ስታዩ ልክ ነበር ልከ ነው የምትለው እና ከፈጣሪ ጋር ተኳርፋችሁ ከሆነ ታረቁ አስተካክሉት ይህንን በማድረግ በመቀበል በመስማማት ከፈጣሪ ጋር በመስማማት የተፈጠሩ ነገሮችን ዲል በማድረግ እያንዳንዱ ዲል በማድረግ የውስጥ ማቃቸው መቅደድ አለባቸው ልባቸው ሲጠገን ደግሞ በጣም የሚገርም ፐርሰናሊቲ ነው የሚኖራቸው ማቁ ሲቀደድ አይተውታል ሀዘን ማለት እንደሆነ ለህብረተሰብ የሚጠቅሙ ሰዎች ነው የሚሆኑት እና ልባቸው የተሰበረው ልባቸው ይጠገንልን ማቅ የለበሱት ማቃቸው ይቀደድልን በርናውትን በተመለከተ ድርጅቶች ያስቡበት መስሪያ ቤቶች ያስቡበት ለሰራተኞቻቸው በርናውት ፕሪቨንሽን ወይም በርናውት ማኔጅመንት ስትራቴጂ ኑራቸው ትሬኒንግ ይስጧቸው ሪትሪት ይውሰዷቸው እና ለዛርቀው ማኔጀር በጣም ነው የማመሰግነው ዶክተር ይህንን ሲያዳምጡ ብዙዎች እንደ በቃ መፍትሄ የለውም ብለው ያስቀመጡትን ነገር እንደገና መፈተሽ ይጀምራሉ ብዬ አስባለሁ አንዳንዴ ይሄ ሾላ በድፍን እንደምንለው ሽፍንፍን ተደርጎ ውስጥ እየመዘመዘ እየመዘመዘ ሲፈነዳ ከባድ ነው ስለዚህ እንደዛ ከመሆኑ በፊት አንተ እንዳልከው አክኖሌጅ አርገው እውቅና ሰጥተው ማለት በቃ ሀዘን አለኝ ስለዚህ ለሀዘኔ በምን አይነት መንገድ ነው መፍትሄ የማፈላልገው የሚለውን ከዚህ ፕሮግራም እያንዳንዱን ስቴፕ መውሰድ ይቻላል ደግሞ እኛም ምስክርንን ካለፍንበት ነገር አንጻር ሰው ከተሰበረ ልብ ማገገም ይችላል እንዲሁም ደግሞ ከተሰወረ ሀዘን ውስጥም መውጣት ይችላል ስለዚህ አልዘገያችሁ የቤታችሁ ያላችሁ በተለያየ ሀዘን ውስጥ ችግር ውስጥ የተሰበረ ልብ ውስጥ ያላችሁ ሰዎች አልዘገያችሁም አሁን ይህም ፕሮግራም ስታዳምጡ ቶሎ ወደ መፍትሄው ሄዳችሁ በራሳችሁ ላይ ለመተግበር ነው በጊዜ ሂደት ካላችሁበት ሁኔታ መውጣት እንደምችሉ እኔ ምንም ጥርጥር የለኝም ለጓደኞቻቸው ደግሞ እንዲ አይነት ነገሮች ላሉ ጓደኞቻቸው ቼክ ጓደኛሽን ግሩፕ ይኖራሉ ግሩፕ ይኖራል እና ጓደኞቻችሁን ቼክ ተደራረጉ በሳቅ መጫዋት ብቻ ሳይሆን የልብ የልብ ጉዳያችሁን አውሩ አሁን ጓደኛዎች ይኖሩ ይሁን የልብ ጉዳያችሁን አውሩ ከእናንተ መካከል አንዷ የውስጥ አዘን ይኖራታል የልብ ስብራት ይኖራታል በውስጥ የለበሰችው ማቅ ይኖራታል ስለዚህ ዝም ብሎ መሳቅና መጫወት ብቻ ሳይሆን የልባችሁን ነገር ስ አውሩ ስትገናኙ የልባችሁን እያወጣችሁ አውሩ ባልና ሚስትም ከሆኑ የልቧን ስ ቼክ አርጋት ከውስጥ የተለበሰ ማቅ ለብሳ ከሆነ እንዲሁም ቅርም ሚልሽ ነገር አለ ብለ ጠይቃት የምታዝኝበት ነገር አለ ወይ ብለ ጠይቀት አንቺም ደግሞ ባልሽን ጠይቂው እንዲሁም የሚከፋ ነገር አለ ወይ ብለሽ ጠይቂው ካለ ቅደጅለት ካለ ቅደድለት ጓደኛሞች መካከል ጥሩ ጓደኝነት ፈውስ ነው ጓደኛሞች መካከል ቼክ ተደራርጉ የምታዝኝበት ነገር አለ ወይ ካለ ሀልፐር እርጀት ጓደኛችሁን እርዷት ጓደኛችሁን እርዱት ማቁን ቅደዱለት ልቡን ጠግኑለት በተረፈ ደግሞ ያው በሰማይ ያለው ሁሉንም የሚችለው ልብ መጠገን ያውቅበታል መቅደድ ያውቅበታል እና በዚህ ነው የዛሬውን ጨርሰናል በሚቀጥለው ሳምንት በሌላ ርዕስ እንገናኛለን ነው